አሁንኛ ትጥቅ አንስቶ መታገልን ስለማንደግፍ ትጥቅ አንስቶ የሚደግፍን አካል እንድንደግፍ እንጠብቅ ከሆነ ተሳስተናል። የዜጎች ህልውና ወጥቶ መግባት መንግስት ማረጋገጥ ባልቻለበት ሁኔታ ምንድን ነበር ማድረግ የሚቻለው? ሰላማዊነት መሳሪያ ይዘ ይዋጣልን በማለት አይደለም። እናንተ ከመንግስት ጋር በመስራታችሁ መንግስትን አውቃችሁታል ወይ? አማራን የሚያክል ትልቅ ህዝብ ማን ነው ህልውናው ላይ አደጋ ያለ? አንዳንድ መንግስትን ለማወቅ ተቸግረናል የሚሉ አካላት ስላሉ ነው። እኔ ማነኝ ዶክተር ጫኔ ንጹህ ነው ምናምን ብዬ አልችልም። መንግስት በአማራ ክልል እያካሄደ ያለውን ዘመቻ እንዴት ነው የሚያዩት? ኢዜማ እንዴት ነው የሚመለከት? የህግ ማስከበር ዘመቻ አድርጎ ነው የሚያዩት። ኦልሬዲ የህልውና ስጋቶችም ነበሩብን፣ እነሱ አልተመለሱም። ትጥቅ አንስቶ የሚታገል አካል አለ። አሁን እኛ ትጥቅ አንስቶ መታገልን ስለማንደግፍ ትጥቅ አንስቶ የሚደግፍን አካል እንድንደግፍ እንጠብቅ ከሆነ ተሳስተናል። የፋኖን የትግል እንቅስቃሴ እንዴት ነው የሚያዩት? እኔ ፋኖ አይደለም እየታገል ያለው ብዬ ማምነው። በፋኖ ስም የሚነግዱ ሰዎች ናቸው የሚታገሉት። ይሄ ያው ምን ማለት መሰለህ፣ አማራ ክልል ውስጥ የመልካም አስተዳደር ችግር የለም። አማራ ክልል ውስጥ በተለይ በተለያዩ ቦታዎች ላይ በማንነት የሚደርሱ ጥቃቶች የፈጠሯቸው ቁጭቶች የሉም እያልኩ አይደለም። እነዚህ ቁጭቶች ግን የሚመለሱት መሳሪያ አንስተህ ይዋጣልን በማለት አይደለም። በሀገሪቱ ውስጥ መኖር ያለበት አንድና አንድ መሳሪያ የታጠቀ ኃይል የመንግስት ኃይል ብቻ ነው መሆን ያለበት የሚል አቋም አለ። ሰላማዊነት መሳሪያ ይዘህ ይዋጣልን በማለት አይደለም። የዜጎች ህልውና ወጥቶ መግባት መንግስት ማረጋገጥ ባልቻለበት ሁኔታ ምንድን ነበር ማድረግ የሚቻለው? እሱን መንግስት ነው መንግስትን ቅድም አልኩ ነው የምመለሰው። የመረጡት መንግስት ይህንን ሊያረጋግጥላቸው አልቻለም አለ። ማውረድ በካርድ በምርጫ የአማራ ህዝብ የህልውና አደጋ ተጋርጦብኛል፣ ህልውና የአደጋ ውስጥ ገብቷል። እኔ በሱ አለ ትግሉን ነው እንደጀመረ እኔ አማራን የሚያክል ትልቅ ህዝብ ማን ነው ህልውናው ላይ አደጋ? ህልውና ማለት ምን ማለት ነው? አማራን ከአማራነቱ የሚያጠፋ ማለት ነው አይደለ? ነው ሌላ ትርጉም አለው? ሌላ ትርጉም ካለው ንገረኝ። ያንን የሚያክል ህዝብ በብዙ ሚሊዮን የሚቆጠረን ህዝብ አደጋ ላይ የሚጥል ነገር ካለ እኔም አብሬ እቆማለሁ። አማራ መሆን አይጠበቅብኝም። በየቦታው እየተገደለ ያለ በተለይ እሱ መፍትሄ ነው ወይ? አሁን የመጨረሻው አማራጭ ምንድን ነበር? አሁን የመጨረሻው አማራጭ አማራ ክልል ላይ የነበረውን ሁኔታ ለማስታወስ ያክል በተለያዩ አጋጣሚዎች ሰላማዊ በሆነ መልኩ ተጠይቋል፣ ድምፅ አሰምቶ ነበር። ጥያቄን ትጠይቃለህ። የመጀመሪያው ጥያቄ ለምሳሌ በሰላማዊ ሰልፍ ጠይቋል አይደል? ጠይቋል። ማን ነው በሰላማዊ ሰልፍ የጠየቀው? መንግስትን የመረጠውን ፓርቲ። ስለዚህ ሙከራ አድርጓል፣ አልተሳካለትም ማለት። ስለዚህ ይህንን መንግስት መቀየር ነው አይደል ያለበት? ይህንን መንግስት በመሳሪያ ነው መቀየር ያለበት? ነገርኩህ እኮ 5 እና 10 ዓመት ልጆቹን እየገበረ ከሚያደርገው 2-3 ዓመት በማይሞላ ጊዜ ውስጥ ሊቀይረው ይችላል። ኢቭን እነሱ በሚሉት የዛሬ 15 ቀን ጨርሰው አጠናቀው መንግስትን አስወጥተው ሌላውን የኢትዮጵያ ክፍል የሚለውን ተወና አማራ ክልል ላይ አስወጥተው ጨርሰው የሽግግር መንግስት ቢያቋቁሙ በመጨረሻ እኮ ምርጫ ነው የሚደረገው አይደል? እሱ ደግሞ መፍትሄ አማራ ክልል ላይ ያለ መፍትሄ ወለጋ ላይ የሞቱ ያሉትን አማራዎች አያድናቸው፣ ወይም ሌላ ቦታ የሚሞቱትን አማራዎች አያድናቸው። ይሄን ቁጭ ብሎ ማሰብ መጨነቅ፣ የተሻለ መፍትሄ እንዴት ነው የሚመጣው የሚለውን ነገር መስራት ይጠይቃል። እንደናንተ እኮ በሰላማዊ መንገድ ሲታገሉ የነበሩ ሰዎች ናቸው። እንደ ፓርቲ መመስረቱ ሲንቀሳቀሱ የነበሩ አካላት ናቸው። ይችላሉ። ማንም እኮ ሀሳቡ መቀየር ይችላል። እኔም ሊቀየር ይችላሉ። እሺ፣ የዛሬ አቋሚ ነው እንጂ እየነገርኩ ያሉ በሚቀጥለው ደግሞ በመሳሪያ ሽ ነው የሚሻለው ብዬ ደግሞ ሊሄድ ይችላል። ግን አሁን ባለው ሁኔታ ኢዜማም ቢሆን አይ አይደለም ይህ አያዋጣም ከአሁን በኋላ በመሳሪያ ነው ብሎ ካለ ይችላል። ኦንሊ ቲንግ የተሰጠውን ሰርተፊኬት ቀዶ ወይም ደግሞ የእናንተን ሰርተፊኬት ወደዛ አድርጉት ብሎ በህጋዊ መስመር ለመታገል ትቶ ጫካ መግባት መብቱ ነው። ግን እኛ አሁን እየነገርኩ ያለሁት አሁን ያለንን አቋማችን ነው። አሁን ያለን አቋማችን ወደ ድርድር እንዲመጡ ነው ጥያቄያችን። ወደ ድርድር ይምጡ፣ መሳሪያቸውን ያስቀምጡ፣ ወደ ድርድር ይምጡ፣ ጥያቄያቸውን ያቅርቡ። እሱን እምቢ ካለ መንግስት ፑሽ እናደርግ አብረን
ድርድር ኮ ሲመጡና መንግስት እየበደለ ነው ሚል ኮ ኢሹ ካላችሁ ኮ አው በደሏቸዋል ብለን አብረን ኮ ማለት ነው። ስለዚህ በበደሉ ታመናላችሁ ማለት ምን ትርትር ይለው ምን ትርትር አለው መገፋት መበደል የለም ብለን ምንም ጥያቄ አንስተናናቀ ግን በደሉን ለመፍታት የተሄደበት መንገድ ግን ዜጎችን በተለይ ወጣቶችን እናቶችን ያስለቀሰ ነው አይጠቅም። ወደ ሌላኛው ጉዳይ እንለፍና ዶክተር ጫኔ ከበደ ከሰሞኑ ያው በቅርቡ ለስር መዳረጋቸው ይታወሳልና የተለያየው አካላት የተለያየ ሐሳብ እየሰነዘሩ ነው ከሊቀመንበሩ ስር ጋር በተያዘ ኢዜማን ያሳሰራቸው እየተባለ ነው። እንዴት ያውጣ ኢዜማን አሳሰራቸው? ኢዜማ ማሳሰር መብት የለውም። ኢዜማ ሰሩልኝ ብሎ የሚያሳስር ከሆነ ኢዜማ ሲሶ መንግስት አለው ማለት ነው። ስለዚህ እንደዚህ የሚሉ ሰዎች ያው ኢዜማን የፈለጉትን ቀለም የመቀባት ፍላጎት ያላቸው ስለሆኑ እንደ ምናልባት ያው በባውጣ መግለጫ ላይ እስሩን አስመልክቶ ኢዜማ በባውጣ መግለጫ ላይ ዶክተር ጫኔ በፓርቲ ጉዳይ ሳይሆን በኮማንድ ፖስቱ መያዛቸው ተጠቅሷል መግለጫው ላይ። ከዛ ባሻገር ግን በጽሁፍ ተረጋግጦ ተሰጥቷል። ያው ከዛ ባሻገር ግን ከፖሊስ ተሰጥቷቸዋል። ከዛ ባሻገር ግን ከድርጅታዊ መርሆች ማፈንገጣቸውን ኢዜማ እንዲህ አይነት ነገሮችን እንደማይደግፍ ምናምን ተጠቅሷል። በዝርዝር ከድርጅት መርህ ማፈንገጣቸውን የሚያረጋግጠው አፈንግጠው ነው ወይሳቸው ለማለት ፈልግ አናቀም እሱ እኛ እሱን ይውለ አንድ ነገር ልንገር። ዶክተር ጫኔ ይሁን ፕሮፌሰር ብራኑ ይሁን ግርማ ሰይፉ ይሁን አንድ ሰው ነው። ስለዚህ የመጠርጠር ያለ መጠርጠር መብት የለም። የጠረጠረህ አካል የጠረጠረበትን ማስረጃ ለፍርድ ቤት ማቅረብ ነው የሚጠበቅበት እንጂ ዘመዶች ተሰብስበው አረ ሳይጠረጠር ምናምን ቢሉ ዝም ብሎ ዝምድናቸውን ከማሳየት ውጪ የሚጠቅማቸው ነገር የለም። አይ አሁን ምናልባት አባባሌን በሌላ መንገድ ካልተረዱ በስተቀር ያለ መጠርጠር ወይም ደግሞ ማንም ሰው ላይጠረጠር ይችላል የሚል እንትን የለኝም። በቃ ስለዚህ ተጠርጣሪ ነው ሊጠረጠር ሊጠየቅም ይችላል በማንኛውም ጊዜ። ይሄ መሰረታዊ የህግ እንትን ነው። ነገር ግን እሱ ሳይሆን ዶክተር ጫኔ ከድርጅታዊ መርሆች ማፈንገጣቸውን የሚያሳይ እንደውም ደግሞ ነፃ ሆኖ የመገመት መብታቸውን ጭምር አሳልፎ የመስጠት አይነት የሚመስል ምስል ከሆነ የመሰለ አንተን ነው። እኛ እንደሱ አድርገን አይደለም። እኛ ሁለት ነገር ነው ያስተላለፍነው መልእክት። አንደኛ አሁን ቅድም ያልከው ገሌ ነው ያሳሰራቸው፣ ፓርቲው እንደዚህ ያደረገ ነው ምናምን የሚል ነገር ወሬ የተወራ ነው። ሁለተኛ መያዛቸውን ሪፖርት ማድረግ ነበረ፣ ለህዝቡ ማሳወቅ ነበረብን። የፓርቲ መሪ ሊቀመንበር ስለሆኑ የፓርቲያችን ሊቀመንበር ታስረዋል፣ የታሰሩበት ሁኔታ ጣርተን መግለጫ እንሰጣለን፣ መረጃ እንሰጣለን፣ ተከታታይ መረጃ ብለን ነበረ። ስለዚህ ሄድ አገኘ። ስለዚህ ያገኘነውን መረጃ አሁንም በገባነው መሰረት ለህዝብ ማሳወቅ ነበረብን። ሁለተኛ እነዚህ የሚነሱትን አሉባልታዎች ዲስፕሩቭ ማድረግ ነበረብን። ከዛ ውጭ ግን ለአባላቶቻችን ደግሞ መልእክት ማስተላለፍ ነበረብን። ከማንኛውም ሊያስጠረጥሩ ከሚችሉ እንትኖች መቆጠብ እንዳለበት እኛም እንደ ፓርቲ መርሃችን ሰላማዊ መሆኑን ነው። ምርጫ ቦርድ የጻፈልንን ደብዳቤ ማንበብ በጣም ጠቃሚ ነው። ምርጫ ቦርድ መጀመሪያ እኛ ነን ደብዳቤ የጻፍንለት። አመራራችን የፓርቲያችን ሊቀመንበር የሆኑ ሰው ታስረዋልና ምርጫ ቦርድ ጣልቃ ገብቶ ይጠይቅልን አለ። ምርጫ ቦርድ ለፖሊስ የተያዙበትን ሁኔታ ገልጻችሁ እንድታስረዱን ምናምን ብሎ ደብዳቤ ጻፈ። ለምርጫ ቦርድ መልስ ሰጠ ፖሊስ። ያስኳቸው በአስቸኳይ ጊዜ አዋጅ ህግ መሰረት ነው ያስኳቸው ምናምን ብሎ በዚህ ተጠርጥረው ነው የተያዙት ብሎ መልስ ሰጠ። ለእኛም በግልባጭ አወቀ። ምርጫ ቦርድ የጻፈልን ምን እንደሆነ ታውቃለህ? ፓርቲያችሁ በዚህ መስመር ላይ ምን ላይ እንዳለ ግለጹ ተብላል። ግን ከመግለጫው ጋር በተያያዘ የሊቀመንበሩን ነፃ ሆኖ የመገመት ከዛ ባሻገር እንትናቸውን አሳልፍ ቀድሞ ደምድሞ ፈርጇቸዋል አሉ ነው። እሱን ዲስአፕሩቭ አድርጎ ተገርሱ አላረግም። እኔ እነሱ ፕሩቭ ያርጉ እንጂ እነሱ ፕሩቭ ያርጉ። እኔ ለምንድን ነው አሁን አንተ የፈለግከው ነገር ባረከ ቁጥር እኔ አንተን ዲስፕሩቭ ማድረግ መብት አለኝ? ጉዳይ ስራዬም አይደለም ይሄ። እነሱ ግምት ነው፣ ስመገመት መሳሳት እድሉ ነው። ስለዚህ እኛ ሰዎች ገምተው ሊሳሳቱ መብታቸው ነው። እኛ ነፃ ሆኖ የመገመት መብታቸውን አልነፈግንም። እሱ ብቻ አይደለም፣ እኛ የመጠርጠር መብታቸውንም አልተቃወምንም። ከፍትህ አካላቱ በፊት ቀድሞ እዛ መውጣቱ አላለም። በመጀመሪያ ደረጃ ለፍትህ አካላት ንቀት ማሳደር ተገቢ አይደለም። የፍትህ አካላት ኢዜማ በሚያወጣው መግለጫ ማስረጃ ይሰበስባል ብሎ ማሰብ ስህተት ነው።
ሁለቱም ስተት ነው። ንጹናቸው መነካት የለባቸው መባል የለበትም፣ ወንጀለኛ ናቸው መባል የለበትም። ይሄንን ማረጋጋት የፍርድ ቤት ስራ። እኔ ማንኝ ዶክተር ጫኔ ንጹህ ነው ምናምን ብዬ አልችልም። ስለዚህ ንጹህ ሆኖ መገኘት ወንጀለኛ መሆን የሚወስነው ፍርድ ቤት ነው። ኢዜማ አሁን ከመንግስት ጋር ያለው ግንኙነት ምንድን ነው የሚመስለው? ከግንኙነቱስ ካሁን ቀደም ከነበረው ከሚያደርጋቸው ትብብሮች ምንድን ነው ያተረፈው? ኢዜማ ከመንግስት ጋር ያለው ግንኙነት እንደ አንድ መንግስት ባለበት ሀገር የሚኖር ፓርቲ ያለው ግንኙነት ነው ያለው። ኢዜማ ያለው ግንኙነት፣ አብን ያለው ግንኙነት፣ ባልደራስ ያለው ግንኙነት ከአንድ አይነት እንደዚህ ነው ያለው። ምንም የተለየ ግንኙነት የለም። ምንም ለምሳሌ አሁን እንደዚህ ኃላፊነት ወስደን የምንሰራ 12 ፓርቲዎች አሉ። ስለዚህ ለምንድን ነው ሌሎቹ ፓርቲዎች ከመንግስት ጋር እየሰራችሁ ነው ለምን እንደዚህ ሆናችሁ ተብሎ ተጠይቆ አያውቁም? እኛ አንደኛ ምንም የተለየ ጥቅም ልናገኝ አይደለም መንግስት ላይ አገልግሎት የምንሰጠው ያለ ነው። እዛ በመሳተፋችን የምናገኘው የተለየ ጥቅም የለም። እኛ የምንሰጠው ያለ ነው። እነዚህ ቤት የተለየ ጥቅም አላገኝም። አገልግሎት ነው የምሰጠው። እሰጣለሁ እንጂ እዚህ ቤት የሚሰጠኝ ነገር የለም። ስለዚህ የተለየ ጥቅም ኢዜማ እንዲያገኝ አይደለም እኛ ኃላፊነት የወሰድነው። ከዛ በተረፈ ግን ከመንግስት ከሚባለው አካል ጋራ ስንሰራ ብዙ ነገሮች ተምረናል። ብዙ ነገሮች አክቹዋሊ እኔ ቀደም ሲል ብዬም የመንግስት ኃላፊ ነበርኩ። አሁን ካለውበት ኃላፊነት በላይ በፈረንጅ 1997 ጀምሮ እኔ ዲፓርትመንት ሄዶኝ ሰርቻለሁ። ይሄ ከዲፓርትመንት ይበልጥ አይደለም። ስለዚህ ይሄ እንደ ትልቅ ሹመት ማለት ማየው ቦታ አይደለም ለኔ ማለት ነው። እኔ መንግስት አሰራርን ምናምን አውቃለሁ፣ መንግስት ቢሰርቼ ስለማውቅ። በአጠቃላይ ግን በተለይ የፖለቲካ ሹመት ፖዚሽንን ይዞ ኤክስኪዩት ማድረግን የፖለቲካ ፓርቲ አመራሮች መልመዳቸው መንግስት ቢሆኑ ሌላ ጊዜ እንዴት አድርገው የመንግስት የፖለቲካ ሹም ቦታን እንዴት ኢምፕሊመንት እንደሚያደርጉ መለማመጃ መድረክ ሆኖ ያገለግላቸው። ከዛ በተረፈ ለፓብሊኩ አሁን ፕሮፌሰር ብርሃኑ በትምህርት ሚኒስቴር ላይ እያሳየ ያለውን ፐርፎርማንስ ግልጽ ነው አይደል? ስለዚህ ለምን ይሄ አገልግሎት ለህዝብ ሰጠ ብለ ልትቃወም አትችልም። ግን ይሄንን ቦታው ወይም ምን ይሄንን ቦታዬ ለኢዜማ የተለየ ጥቅም ማስገኛ አድርጌ ግን አልጠቀምበትም። ነውር ጭምር ነው። እኛ አንዱ ኢዜማውያን ከምንላቸው ነገሮች አንዱ የምንወስዳቸውን ኃላፊነቶች በኃላፊነት ስሜት የመስራትን ነገር ስንል ይሄንን ቦታ ለፖለቲካ ጥቅም እንድናውለው አይፈቀድልም። አብሮ መስራቱን በእርግጥ ፕሮፌሰርም ከሰሞኑ ከ15 ቀን ምናምን በፊት ይመስለኛል ከተወሰነ ሳምንታት በፊት ሲያደርጉ በነበረው እናንተ ጋር ሲያደርጉ ወቅታዊ ፖለቲካ ምንድነው በሚል ሲተነትኑ ቀርቦ ለማወቅና ለመቃወሙም ጭምር ማወቅ እንደሚገባ ሲናገሩ ሰምቻ ከዛ አንጻር ያነሱት ይመስለኛል። ነገር ግን ለትብብር በሚል መግባቱ ኢዜማ ዝም አሰኝቶታል። ኦልሬዲ የገዢው ፓርቲ አካል እስከሚመስል ድረስ እንዲሆን ያደርገው ያ ነው ብሎ የሚያነሱ ወገኖች ስላሉ ነው። ያው እኮ እብድ ይሻለዋል እንጂ አይደለም እኮ ዝም አሰኝቶታል የሚል አንተ የምትፈልገውን ድምፅ ኢዜማ ስላላለልህ ነው። እኛ ዝም ያል ለምሳሌ ኢዜማ በ2015 ዓ.ም ስንት መግለጫ አውጥተዋል? ሌሎች ፓርቲዎች ስንት መግለጫ አውጥተዋል? መግለጫ ማውጣት ብቻ አይደለም፣ ችግሮቹ ምንድን ናቸው፣ መፍትሄዎቹ ምንድን ናቸው ብላ ያወጣናቸው ነገሮች አሉ፣ እንደ ፓርቲ የሚጠበቅብንን ማለት ነው። ከዛ በኋላ ደግሞ ልክ እንደ በቃ መግለጫ መውጣት ብቻ ነው የፓርቲ ስራ ምናምን፣ ከዛ የዘለለ ስራ ነውጥ ማስነሳት ከሆነ እሱ ውስጥ የለንበትም፣ አጠብቁን፣ አንመጣም ብለናል። ከዛ በኋላ እኛ ዝም አላለ። ለምሳሌ እኔ እዚህ ቢሮ ስለምሰራ ብርሃኑ ትምህርት ሚኒስቴር ስለሆነ የኢዜማ ስራ አስፈጻሚ የሚያወጣውን መግለጫ ኢንፍሉዌንስ አናደርግ። እንደሱ ያደርጋሉ የሚል ሀሳብ ካለ የኢዜማን ስራ አስፈጻሚ መናቅ። እኔም ብርሃኑ 20 ምናምን ሰው በሚሰበሰብበት ስራ አስፈጻሚ ውስጥ ሁለታችን እንኳን አድማ ሰርተን ብንገባ 2 ድምፅ ነው የምናገኘው ማለት ነው። ከዛ ውጭ ግን ኢንፍሉዌንስ ያደርጋሉ ከተባለ ደግሞ የሌላውን ስራ አስፈጻሚ ካሊበሩንም
የውይይቱንም ዲስካሽን ራሱ ይዘማንም መናቅ ብራኑ አንድ ሰው ነው አንድ ድምጽ ነው ያለው ሚኒስትር ስለሆነ እሱ የተለየ ድምጽ እኔ ኮሚሽነር ስለሆንኩ የተለየ ድምጽ የለኝ ስራስ ፍጻሜ ላይ ሁለታችንም አንድ አንድ ድምጽ ነው ያለው ውይይቱ የሚካሄደው በነጻነት ውሳኔ ምን ነው ስለሆነ በጋራ ለመንግስት አዝነን ምን ወጣው መግለጫ ይል በጣም እንደውም እኛ መንግስት ላይ በተቻለን መጠን ብሩታል ለመሆን ነው ምን ሞከረው ግን አንሳደብም እሺ አብዛኛው ሰው የሚጠብቀው ስድብ የማይረባ ምናምን እንደዚህ ምናምን በቃ የከተማ ውስጥ አለ የሚባለው ስድብ እንድንሳደብ ምናምን ነው ይፈልገው ከዛ በተረፈ ደግሞ እኛ ምናከብራቸው ኢንስቲትዩሽንስ አሉ እኛ መከላከያን አንሰድብም ብንችል መከላከያ ውስጥ ችግር መኖሩን ብናውቅ ለህዝብ አንነግርም እንዳትጠብቁ ለመከላከያ ለራሱ ነው የምናገረው እንዲታረም ነው ሶ እንደ ኢዜማ ማናደርጋቸው ነገሮች አሉ በተለይ አንዳንድ ክሪቲካል የሆኑ ኢንስቲትዩሽንስ እንደ ሀገር መጠበቅ አለባቸው መንግስት ላይ ዝም ትላላችሁ ባልከው ነገር የማንልባቸው ነገሮች አሉ ከዛ ውጪ ግን መንግስትን እንደ መንግስት በሚያደርጋቸው ነገሮች መግለጫዎቻችንን ማለት ነው መግለጫዎቻችን ስድብ የለባቸው ምክር ነው ያላቸው ስለዚህ እኛ ምክር ስለምንሰጥ ለስላሶች ናችሁ ማለት እንባላለን ሌላው ስለሚሳደብ ጀግና ነው ከዛ ግን መመዘን ካለብን እሺ እኛ ተለሳልሰናል እ እንደውም ዝም ብለናል የተሳደቡ አሉ አይደል ፓርቲዎች ሲያጥራገርጉ የነበሩ ፓርቲዎች አሉ አይደል እነሱ ምን አመጡ ብሎ ደግሞ መጠየቅ ያስፈልጋል ስለዚህ እነሱ ምንም ካላመጡ እነሱ የሰሩትን ስህተት የማድገም የለብንም በመሳደብ ምንም አይገኝም እኛ ግን በመግባባት በመናደርጋቸው ነገሮች አባላቶቻችን ቢታሰሩ እናስፈታለን ሳይሆን ወንጀል ስትሰራ ከወንጀል ነፃ እናደርጋለን ማለት አይደለም ዝም ብሎ በየጊዜው የሚደረጉ ከፖለቲካ ጋር ሊሆን ይችላል አንዳንድ አካባቢዎች ላይ በሚፈጠሩ አሬስትስ ምናምን አባላቶቻችን በጅብላ ፈሳ ውስጥ ገብተው ሊሆን ይችላል እንደዚህ አይነት ነገሮች ሲሆኑ ብዙ ነገሮችን በመግባባት እንፈታለን እናንተ ከመንግስት ጋር በመስራታችሁ ምን አወቃችሁ መንግስትን አውቃችሁታል ወይ ይሄንን የማነሳው ያው አንዳንድ መንግስትን ለማወቅ ተቸግረናል የሚሉ አካላት ስላሉ ነው አዎ እኛ እኮ መንግስት ነኝ አሁን እኮ ውሳኔ እሰጣለሁ ግን በተሰጠኝ ራያ ነው ማቀው ምን ይሄ ማለት ብዙ ሰዎች የሚታታባቸው ምንድነው መንግስት የሚባለው ነገር የሆነ የማይዳሰስ የማይጨብጥ የሆነ ነገር ያደርጋል በነገራችን ላይ መንግስት ማለት በጣም ብዙ ስትራክቸር ያለው አሞርፈስ የሆነ ትልቅ ነገር ነው ለምሳሌ መንግስትን ዲፋይን ስታደርግ መንግስት የሚባል ህግ አውጪ አለ ህግ አስፈጻሚ አለ ህግ ተርጓሚ አለ እነዚህ በሙሉ ፍርድ ቤቱ መከላከያው ሁሉ መንግስት ነው ስለዚህ እኛ ያንን ሁሉ ልናውቅ አንችልም በተሰጠን ቴሪቶሪ በመናቀው ልክ ነው የምናውቀው አሁን እንደ መንግስት ትምህርት ሚኒስቴርን አውቃችሁታል ወይ ካልከው እኔ ኢንቨስትመንት ነው ቃል ላይ ከተባልኩ አው ግን ሌላ ብዙ መንግስት ይቀርናል ከዛ ሁሉ በላይ ግን ባጋጣሚ ሆኖ እኔም ፕራኑም የካቢኔ አባላቶች ነን ስለዚህ ካቢኔ ውስጥ እንዴት ነው ውሳኔ የሚተላለፈው እንዴት ነው የሚደረጉት ነገሮች ሁለታችንም ካቢኔ አባል ሆነን አናውቅም ከዚህ በፊት ስለዚህ አሁን ካቢኔ እንዴት ፋንክሽን እንደሚያደርግ እናውቃለን ማለት ነው ይሄ ቀላል ተመክሮ አይደለም እና እንደ ልምድም ካየው ትልቅ ነገር ነው ከዛ ውጪ ደግሞ ካቢኔ ውስጥ ኢንፍሉዌንስ አላችሁ ወይ ካልክ እኔ ኢንፍሉዌንስ አለ ብራሁን ቢሆን ኢንፍሉዌንስ አለ በግድ ብዙ ሰው ያው ኔጌቲቭሊ እንትን ስለሚለው ካልሆነ በስተቀር አንዳንድ ጊዜ የተሻለ ነገሮችን ለመቀበል ዝግጁ ስለሆነ ጊዜ ድረስ ካቢኔ ያን እንሰጣለ እኔ ከካቢኔ ጋር በአንድ ጉዳይ ካልሆነ በስተቀር እስከዛሬ ድረስ የተቃውሞ ሐሳብ እንኳን ሰጥቼ ወጥቼ አላውቅም ካቢኔ ማለት ለምሳሌ የአንደኛው ተቋም የሚሰራውን ስራ ካቢኔው ያወቀው የሚሰራው ስራ አድርገ ነው ተጠቀው አይደል እንደሱ አይ በከተማ አስተዳደሩ ካቢኔ የሚወስናቸው ውሳኔዎች ይሁን ከበና ካቢኔ አስተዳደሩ የወሰናቸው ውሳኔዎች በሙሉ ምደግፋቸው ናቸው ድምጻቸው ናቸው ይጣሉ ስለዚህ ሲወሰን ውሳኔ አጌንስት ዘ ፐብሊክ ውሳኔ አይወሰን ለዚህ የሚጠቅም ውሳኔ ነው የሚወሰነው ማለት ነው ግን ይህን ውሳኔ ያመጣው ብልጽግና ስለሆነ እንዴት ከብልጽግና ጎን ቆማለሁ ብዬ ዘራብ አለለም
إني أنا نتسست لهذب ميتاكم نقرنا يسراوي تقولون موسم. يقول تاتنا مادم مادم يعني نادرجونا هنا نيجي رشات إياك نادرجونا. إذا ما بمنورو يثوب أز مناعينيا. إذا ما بينور نورو يثوب أز مندر نبر يمي كربت سنعر. إذا ما بينور يثوب أز ليه تا إذا ما باله ممرتو يتطور كرالا. إذا ما يز تاججوم بوليسوش يتجبر على شاله. إذا يثوب أز إذا ما باله منور هذا لو. زي ما بعلم مرتوا أتوا، زي ما بمنورو يتوبي أزبي أغنيو، باي مرتنا ما أمارا تونا كربنا. زي ما عندنا جركو، زي ما مين هو اللي تقوى مسلونا، يتقوى قوام بيت علامة، بوليسي مسرات، ها أمارا تش بوليسي مسرات، بوليسون اللي ناس في الصملات، مريوش ما فرادم. سلذي كذي أنصار، يمي تبقى بيجيني هذا سرتنا لنا لانشط، ممكن أتون. ኢትዮጵያ ውስጥ ያለው ወጀብ ኢትዮጵያ ውስጥ ያለው የፖለቲካ መዳር እኛንም ጭምር ነው አፌክት የሚያደርገው ለምሳሌ ኢዜማ ጠንካራ አይደለም ብሎ ምን ሰው ካለ ኢዜማን ለማጠናከር ምን አድርገሃል መባል ኢዜማ ምን ላይ ተነከረ ኢዜማ የሆነ እንትን የውሃ ዳር ሙጃ አይደለም ብዙም ብሎ ውሃ እንትን ሲል የሚያድግ ኢዜማ በውቀት ላይ መሰረት አድርጎ የተማሩ ሰዎች ገንዘብ ያላቸው ሰዎች ገንዘባቸውን ሰጥተው ማጠናከር አለባቸው እሱን ሳታደርግ መጥተህ ዜማ ቆደ ዳከመ ምናምን ብትል ምን አይነቱ ደፋር ካገኘ እንኳን ነው ነው እ ይውሸት ምናምን በጣም ጠንካራ ልጅ ምናምን ይሄ ጉራ ለነፋል ይችላል ተዳክሟል አዎ ግን ሲዳከም እንዳይዳከም ምን አድርጋለህ ቢይ ጠይቃለህ ፖዚቲቭሊ ምን ኮንትሪቢዩት አድርጋለህ አማራጭ ይፈልጋለ ስለዚህ አማራጭን እንዲያድግ ምን አድርጋለ ስለዚህ ዝም ብሎ የሚያድግ ነገር አይደለም የፖለቲካ ፓርቲ በተለይ ደግሞ ዕውቀትን መሰረት ያደረገ የፖለቲካ ፓርቲው ነው ስሜት በስሜት የተመሰረቱ ፓርቲዎች አሉ አንዳንድ ጊዜ አይታቸው ከሆነ አንድ ሰሞን ሆ ምናምን ይባላልላቸውና ከዛ ያው እንደሙጃው ውሃው ሲደርቅ ይደርቃሉ እንደሱ አይነት ፓርቲ አይደለም ያንስ ከ300 ምናምን በላይ ፓርቲ ከ400 ዘጠኝ ያንስ 400 አቃይ የምርጫ ወረዳዎች ላይ መዋቅራለ በዚህ መዋቅሮቻችን ላይ ለምሳሌ በሀገራዊ ምክክር መድረክ ላይ በንቃት እንሳተፋለ በእኛ ልክ የሚሳተፍ የፖለቲካ ፓርቲ ከብልጽግና ውጪ የለም አገራችን ውስጥ በሚሆኑት ነገሮች ላይ በሙሉ መሬት ላይ የወረደ የፖለቲካ ስራ እየሰራ እናላለን አባላቶችን መለምላለን አባላቶችን አደረጃለን የፖለቲካ ፓርቲ ስራ ያ ስለሆነ ማለት በበቂ ሁኔታ ተሰራላችሁ ያንሳው ምክንያቱም እኛ ሀገር ፖለቲካ ውስጥ አብዛኛው ሰው የሚገባው ጥቅም ፍለጋ ነው ኢዜማ ውስጥ ስትገባ ግን ጥቅም አይደለም የሚገኘው ወጪ ነው ያለው ተከፍላለ የአባልነት መዋጮ ጊዜን መስጠት ይተበቀባል ውቀተን መስጠት ይተበቀባል ስለዚህ የኢትዮጵያ ህዝብ ኢዜማ ባይኖር ምን ይሆን ነበር? አማራጭ አይኖርም ነበር። ምን ይቀርበ ነበር? አማራጭ አይኖርም ነበር። ለሚከተለው ምርጫ ቢሆን አማራጭ አይኖርም። በአንድ ፓርቲ አምባገነን ስርዓት ውስጥ ይኖር ነበር። ወይም ደግሞ ሌላ ኢዜማ ያልሆነ ፓርቲ መሰረት ነበር። ምን ማግኘት አለ ነበር? ያ የነበረበት ስለሆነ አላዛር እሱ ጋር መልሶ አላዛር ያ የኢትዮጵያ ህዝብ ከመከራና ከምናምን እናድናለን ምናምን ብለን አልመጣን። ከመረጥከን እናገለግላለን እኔ የደንነት ተቋም አንመራም ማዳን ያለበት የደንነት ተቋም ነው ስለዚህ ይሄንን ስራ የተሰጠው አካል መስራት ያለበትን ስራ ኢዜማ እንዲያደርግ የሚጠብቅ ሆነ ተሰጠ እና ባይኖር አማራጭ አያገኝም ተመልካቾቻችን የዛሬው የሪፖርተር ወቅታዊ ቆይታችን የተከታተላችሁትን ይመስል ነበር ስለተከታተላችሁን እጅግ አድርገን እናመሰግናለን በሌሎች መሰናዶች እንገናኛለን ጤና ይስጥልን